ምዕራፍ አራት መኖሪያ ቤት በካናዳ የተለያዩ ዓይነት የመኖሪያ ቤት አማራጮች አሉ በመጀመሪያ እንደደረሱ የሚያርፉበትን የቦታ ዓይነት ማወቅ አስፈላጊ ነው እንደዚሁም እንዴት ቋሚ መኖሪያ ቤት ማግኘት እንዳለበው ከመድረሶ በፊት ለጋሾቾ ወይም ለዚሁ አገልግሎት በመንግሥት ድጎማ የሚደረግላቸው ድርጅቶች የሚያርፉበትን ቦታ ለማግኘት ይተጋሉ በሚኖሩበት አካባቢ ወይም ማኅበረሰብ ውስጥ ሊገኝ እንደሚችለው የመኖሪያ ቤት ዓይነት ቋሚ መኖሪያ ቦታ እስኪገኝለት ድረስ ለተወሰኑ ሳምንታት በጊዜያዊ ማረፊያ ሊቆዩ ይችላሉ በጊዜያዊ ማረፊያ በሚቆዩበት ጊዜያት ሕጎችን መከተል ቦታውን በንጽህናና በነበረበት ሁኔታ ማቆየት እንዲሁም ሌሎችን አለመረበሽ ግዴታ ነው ቋሚና ብቁ ቤት እንደተገኘ ከጊዜያዊ ማረፊያ ወጥተው ወደ ቋሚ ቤት ይገባሉ ለጋሾቾ ወይም ከመንግስት ድጎማ የሚደረግላቸው ድርጅቶች መሰረታዊ ፍላጎትና በጀት ጋር የሚመጣጠን የተወሰነ አማራጭ ይቀርብሎታል አዲስ ቤትዎን በማስዋብና መሰረታዊ የቤት ውስጥ ቁሳቁሶችን በማሟላት ያግዞታል በካናዳ የተለያዩ የቋሚ ቤት አማራጮችን ይመልከቱ አፓርትመንት ብሎኮች አፓርትመንት በህንፃ ላይ ያለ መኖሪያ ቤት ነው እያንዳንዱ ወለል ብዙ አፓርትመንት ሊኖረው ይችላል ብዙውን ጊዜ ከአንድ እስከ ሶስት የመኝታ ክፍሎች ይኖሯቸዋል ሆኖም አራትና ከአራት በላይ መኝታ ያላቸው ለማግኘት ከባድ እንዲሁም ውድ ናቸው አራት አይነት አፓርትመንቶች አሉ ዝቅተኛ የአፓርትመንት ህንፃዎች በጣም ከፍ ያሉ አይደሉም ብዙውን ጊዜ አሳንሰር ወይም ሊፍት የሌላቸው ናቸው ደረጃ ብቻ ከፍታ ያላቸው የአፓርትመንት ህንፃዎች ረጃጅምና በትልልቅ ከተሞች የሚገኙ ናቸው ደረጃ እንዲሁም አሳንሰር አላቸው ባለ ሁለት ፎቅ አፓርትመንቶች ከመደብር ወይም ሬስቶራንት በላይ የሚገኙ ሲሆኑ ከዝቅተኛ ወይም ከፍተኛ የአፓርትመንት ህንፃዎች አንጻር ዋጋቸው የሚቀንስ ነው ከወለል በታች አፓርትመንቶች በካናዳ የተለመዱ ናቸው በተወሰነ መልኩ ከወለል በታች ሲሆኑ ለፀሐይ ማስገቢያ ትንንሽ መስኮቶች አሏቸው ከወለል በታች አፓርትመንቶች ሁልጊዜም ዋጋቸው ውድ የሚባል አይደለም ቤቶች ሰፊ ቤተሰቦችን ማስተናገድ ይችላሉ ተከታዮችን ይመልከቱ ነጠላ ራሳቸውን የቻሉ ቤቶች ለብቻቸው የሚገኙ ቤቶች ናቸው ብዙውን ጊዜ በእነዚህ ቤቶች አንድ ቤተሰብ ብቻ ይኖርባቸዋል እንዲህ ያሉ ቤቶች ለመግዛትም ሆነ ለመከራየት በጣም ውድ ሊሆኑ ይችላሉ ቤቶች ከሌሎች ጋር የሚገናኙ ሊሆኑ ይችላሉ ይህ ማለት የተወሰኑ ተያያዥ ቤቶች ጎን ለጎን ይኖራሉ ሁሉም ቤት የየራሱ በር ይኖረው እንጂ ከጎን ካለው ቤት ጋር ግርግዳ ይጋራል እያንዳንዱ ቤት ለተለያዩ ሰዎች የተከራየ ወይም በተለያየ ባለቤት የተያዘ ሊሆን ይችላል ሌላም የተለያየ አይነት ቋሚ መኖሪያ ቤት አለ ተደራሽ የቤት አገልግሎት ራሳቸውን ለመንከባከብ የሚቸገሩና ለመንቀሳቀስም የሚቸገሩ ሰዎች የተለየ ፍላጎት የሚያሟላ ነው የጋራ መኖሪያ ደግሞ መኖሪያ ስፍራን የሚጋሩ ሁለት ወይም ከዛ በላይ የሆኑ ሰዎች የሚከራዩት ነው ብዙውን ጊዜም እያንዳንዳቸው የተለያየ የመኝታ ክፍል ያላቸው ሲሆን ከኪራዩ የድርሻቸውን ይከፍላሉ ቅናሽ የሆኑ ቤቶችን በካናዳ መግኘት ከባድ ነው የቤት አማራጮች ውስን ሊሆኑ ይችላሉ ቋሚ ቤት በሚከራዩበት ጊዜ ቦታ ወጪና የቤቱ ስፋት ትኩረት ሊሰጣቸው የሚገቡ ጉዳዮች ናቸው በተጨማሪም ለትልልቅ ቤተሰብ ቤት ማግኘት አስቸጋሪ እንደሆነ ልብ በሉ በአንድ ቦታ ሊኖሩ የሚችሉ ሰዎች ቁጥር ገደብ በካናዳ በአዲሱ ቤቶ ኑሮትን ሲመሰርቱ እነዚህ መረጃዎች ልብ ማለት አይዘንጉ ለጋሾቹ ወይም በመንግስት ድጎማ የሚደረግላቸው ድርጅቶች ቋሚ ቤት እንዲያገኙ ይረድዎታል